ሰላም ጤና ይስጥልኝ ውድ የዩቲዩባችን ተከታታዮች፣ ለዛሬው ማቀርብላችሁ ሸውርማ አሰራር በቤታችሁ በጣም በቀላል ሁኔታ ማለት ነው። በመጀመሪያ እንደዚህ መላላጫ የዶሮ ማንኛውም የዶሮ ስጋ፣ ዋናው የዶሮ ስጋ ይሁን። ከፈለጋችሁ በስጋ መስራት ትችላላችሁ። እንደዚህ ይከተፋል። በምትፈልጉት መጠን ትከትፋላችሁ። እንደዚህ ድቅቅ ብሎ እንበጫጭቀዋለን በሉት። እንደዚህ ቡጭቅጭቅጭቅ እናደርገዋለን። በመጀመሪያ ከዛ እንደዚህ አንድ ግማሽ ሎሚ እንደዚህ እንቆርጥና እናስገባለን። ይሄ የሚደረገው የሸውርማው ቅመም የተዘጋጀ ቅመም ማለት ነው። ከሱፐር ማርኬት የሸውርማ ቅመም አለ። ቺክን ስፓይስ ሸውርማ ማለት ነው። እና ሎሚ ግማሽ የተጨመቀም ባይበዛም ግማሽ ባይሆንም የተወሰነች የተጨመቀች፣ ነጭ ሽንኩርት አንድ 4 ፍሬ ተጨፍልቆ፣ እነዚህን አንድ ላይ እና ትንሽ ጨው፣ የሚያስፈልገውን ያክል ጨው የተወሰነ ይደረጋል። እና ደግሞ የቲማቲም ድልህ እንደዚህ አንድ የሾርባ ማንኪያ እናደርጋለን። ያው ቅድም እንዳልኳችሁ ጨው እና ጥቁር ቅመም እናረጋለን። እና ደግሞ የምትፈልጉ ከሆነ እርጎ አንድ የሾርባ ማንኪያ ታረጋላችሁ። ከዛ ይሄ ይቀላቀላል ማለት ነው። እና ከተቀላቀለ በኋላ ለረጅም ሰዓት ማስቀመጥ ትችላላችሁ። ዋናው ከ30 ደቂቃ በላይ ተዘፍዝፎ ከፈለጋችሁ ፍሪጅ ውስጥ ማስገባት ትችላላችሁ ማለት ነው። ከዛ በኋላ ከአንድ ሰዓት በኋላ ኦር ከ30 ደቂቃ በኋላ እንደዚህ መጥበሻችሁ ላይ ዘይት አርጋችሁ ትጠብሱታላችሁ። ካጠገቡ ደግሞ እንደዚሁ ቺፕስ እናዘጋጃለን። ዋናው በጣም ነው የሚጣፍጠው። ሸውርማ ከቺፕስ ጋር ይለያል ማለት ውስጥ አርጋችሁ እና በጎን በኩል እንደዚህ የነጭ ሽንኩርት ማዮኔዝ እናዘጋጃለን። ነጭ ሽንኩርት፣ ዘይት፣ ኦሊቭ ኦይል ማንኛውም ዘይት ይሆናል እና ይፈጫል ማለት ነው። የተወሰነች ውሃ አርጋችሁ የምትፈልጉትን ያክል ነጭ ሽንኩርት ማድረግ ትችላላችሁ ማለት ነው። እንደዚህ እንፈጨዋለን። እንደዚህ ነፍሱ እስኪጠፋ ድረስ ከፈጨነው በኋላ ተዘጋጅቶ ይቀመጣል ማለት ነው። ማዮኔዙ እንደዚሁ ይሄ ውሃው ተፍቶ እስኪያልቅ እንደዚሁ ክፍት አድርገን ከፈለጋችሁ ደግሞ እስኪበስል ድረስ ትከድኑትና ከዛ ከፍታችሁ እንደዚህ ዘይቱ እስኪተፋ ድረስ ትጠብሱታላችሁ ማለት ነው። በቤታችሁ በጣም በቃ ደስ የሚል ነው ማለት ነው። ጣዕሙም እንደዛው። በዚህ መልኩ ተጠብሷል። አሁን ወደ ዝግጅቱ ቂጣውን ከፈለጋችሁ ቤት ውስጥ ማዘጋጀት ትችላላችሁ። ይሄ ግን ከሱፐር ማርኬት ነው የተገዛው። እንደዚህ ቂጣ ላይ ይሄ ቅድም የተፈጨው ማዮኔዝ ነው። ቂጣችንን እንደዚህ ሞቅ ሞቅ እናረጋለን። ትንሽ ሊጥነት ስላለው ሁሉ ነገር ዝግጁ ነው። አሁን ለመብላት እናዘጋጃለን። እንደዚህ አርገን ማዮኔዛችንን ቀባ ቀባ ነጭ ሽንኩርታችንን አርገን እንደምትወዱት ተስፋ እናደርጋለን። ውጪ በውድ ዋጋ ከመግዛት ቤት ውስጥ እንደዚህ አዘጋጅታችሁ ብትመገቡ የተሻለ ነው። ለጤናም ጥሩ ነው። መቼም ውጪ ከሚገዛው ይልቅ ቤት ውስጥ እንደዚህ አብሶ ልጆች ያሉባችሁ ሰዎች ማለቴ ያሉብን አንድ አጠቃላይ ያሉብን
ግዴታ ቤት ውስጥ እንደዚህ ተዘጋጅቶ ቢበሉ የተሻለ ነው። እንደዚህ ዶሮአችሁን እንዲህ ታረጋላችሁ። ከዛ ቺፕሳችሁን ከላይ ከፈለጋችሁ ጭማሪ ማዮኔዝ ጨመር ማድረግ ትችላላችሁ፣ የላዩ ላይ ዶሮ ላይ ማለት ነው። እንደዚህ ካረጋችሁ ከጠቀለላችሁ በኋላ እንደዚህ እንትን ካላችሁ ቶስተር ካላችሁ እንደዚህ ቶስተር እንደዚህ ማድረቂያ ከሌላችሁ የሳንዱች ምናምን ማድረቂያ ከሌላችሁ መጥበሻ ላይ የተወሰነ ዘይት ቀብታችሁ እያገላበጣችሁ ማድረቅ ነው። ምንም የተለየ ነገር የለውም። በምታዩት መልኩ ሸውርማችን ጨርሰናል። እንደምትወዱት ተስፋ እናደርጋለን። ተመገቡ እየሰራችሁ ብዙ። እናመሰግናለን። እና ሰብስክራይብ ማድረጋችሁ ላይክ ማድረጋችሁ እንዳትረሱ። ባይ ባይ።